ከአንተ ከዚህ በፊት ወደ ጌታ ይመጣል ጌታን ይቀበላል ያምንልሻል ብለ ገሳውስ ላይ ቃል አውጥተህልኝ ነበር እጠብቅ ነበር እጠብቅ ነበር እጠብቅ ነገር አልሆነም ግን አሁን እግዚአብሔር ይባረክ ዛሬ ልጄ እንቢ ያለው አስቸጋሪው ልጄ ጌታን ዛሬ እዚሁ ቤተ ክርስቲያን ተቀበለልኝ ጌታን አመስግኑልኝ ትላለች ጌታን አመስግኑላት ክብር ለእግዚአብሔር ይሁን አሁን ልጅሽ እዚህ አለ? አለ። ጥሩ እስቲ ና እስቲ። ብሩኬ ና ብሩኬ። ጌታን አመስግኑላት እስቲ። በእውነትኔ በጣም ነው የከበደኝ ልጄ ባስቸጋሪ ነገር ውስጥ ነበር እና ቤተሰብ ወንድሙም እህቶቹም ሙሉ ተስፋ ቆርጠው በእኔም ደግሞ ጌታ ወይ ማት ደግሞ አንተ አለ ሁልጊዜ በጌታ ፊት አለቅስ ነበርና እሱም ያለቅሳል ያለበት ነገር እዛው ውስጥ ሆኖ ሁልጊዜ ያለቅሳል ለምን ይላል ከዛ አንድ ቀን እግዚአብሔር ሰው ጋር ገስታው ሲገባ ፎቶ ይዤ ነበርና እግዚአብሔር ወደ ቤቱ ያመጣዋል ብሎ የእግዚአብሔር ሰው ተናገረ አራት ወሩ እኔ አዲስ አበባ እዚህ መጥቻለሁ ሸዋሮ ቤት ነበር የምኖረው አሁን አራተኛ ወሩ ነው አይቅምም አይጠጣም ይሄው ዛሬ በጌታ ፊት ጌታን አክብሩል ጌታን አክብሩላችሁ እስቲ የእግዚአብሔር ሰው ቃል ካወጣ በኋላ መቃሙን ትቷል ሱሱን ትቷል ያ ብቻም ሳይሆን የተስፋ ቃሉ ተፈጽሞ ዛሬ ጌታ ቤት መጥቷል ደስ ብሎሻል እግዚአብሔር ይመስገን ለለለለለለለ አሜን ይችላል ጌታ ይባረክ አሜን ቡርኬ እንዴት ነው ሰላም ነው እንኳን ደስ አለ እንኳን ነው ስላንተ ጌታ ይባረክ አሜን እኔ የሚገርመኝ አንድ ነገር ነው በአንድ ቤት ውስጥ አንድ ጸላይ ካለ በቂ ነው ይቆያል እንጂ ማንም የትም አይሄድም አሜን Amen atuluma. Amen. እሱ ዛሬ ባካል መጥቷል እንጂ የዛሬ አራት ወር እሷ ወደ ጌስት ሃውስ ተገባከ እሱ ኦሬዲ ጌታን ተቀብሏል። Yes. ጌታ ይመጣል ካለ ይመጣል። Amen. እንኳን ደስ አለክ። ማሚ ደስ አለሽ አሁን? በጣም እግዚአብሔር ይመስገን። እንደው እንዳንቺ በርካታ ሰዎች እዚህ ጋር አሉና ልጆቻቹ ከጌታ ወጪ ሆኖ የሚያለቅሱ እናቶች አባቶች አሉ። ምን ማለት ፈልጋለሽ ማይ ቤት አስፋይ እንዳይቆርጡ በእውነት እኔ እናቶች እንደኔ በየቤቱ በየጓዳው ለምታለቅሱ እኔ በልጄ በኩል ብዙ ነገር ደርሶብኛል ብዙ አልቅሻለሁ መምጣት ቢያቅታችሁ ፎቶ ይዛችሁ እኔ ልጄን ፎቶ ነው ይዤ የመጣሁትና ዝቤ መፍትሄ አለ ኑ ኑ ወደ ጌታ ቤት እግዚአብሔር ይችላል ነው የምለው እኔ በእውነት እግዚአብሔር ጌታና መስግኖላችሁ ሃሌሉያ ብሩኬ እንዴት ነህ ልጅ እናንተ ተወዳታለህ? ወደዳለሁ በጣም። እሷ እንግዲህ መጣች ተጸለየ አጸለየች እንግዲህ ዛሬ አንተ በአካል መጣሃል። አዎ። እዛ ዓለም ላይ ያለ እንዴት ነበር ከተጸለየ በኋላ አንተ በህይወት ምን ለውጥ አይተሃል? ብዙ ለውጥ አይተሃል። አሁን ደስተኛ ነህ? አዎ ከምንም አይነት ሱስ ነጻ ነኝ እግዚአብሔር ይመስገን። ሃሌሉያ አሜን። ማይ ቢል ለጓደኞች ቢሆንም ሌላ ሰዎች ቢሆንም ጫት ለሚቅሙ ለሚጠጡ ሰዎች ማል ትፈልጋለህ? በእግዚአብሔር የተመጣው ከሁሉም ነገር ካሉበት ነገር እንዲወጡ ማክራቸዋል እግዚአብሔር ሁሉን ነገር ይችላል እሰይ ኑ ሰላም በሉኝ ጌታን አመስግኑ ስለዚህ ቤተሰብ ከጎፋ
بفيت يعني مسلم نبركن وده تشرش الزان ده تكفته بزوجي أكالو زعو فكبابي أكالو بزوم وده جيت أمتنا يعني بالبيتي بزوج برنا برهن الناس وبزوج زي وصوت أدرنو بر من عم نجار إلا من بره بوك ليلة كوسو بطلات ما تبرين بره وألقو أني تامي فرشين وني بيت نبركن لو ليس من تتأفى أنا أني دوم به بين تامي بالو من دون ما أوقف على قالو بيجي بابا دو يجرين وإسرائيل غير كوت خالة تكمشي عند أباد أنت زوجته ما قال قلو نستيما بر يارشني متاشو زابير سوي ناقر شال أتي زني بالشو ميمات علاو نامو شالو دبي تيجي تاريخ كأيارال بلون تناقرين مالسنا نبارش عند ساعات تقول لي مات على لين بيت كتبيه بالا بيتي عند ساعات تقول متى ما منا قاتين بزوجة وردوشو ناس على فنا خذابوا على أسو ودشرش ممتا تايفر لجمنا برا إيمات على تاي وراسو جزيمة على يالين بزوجة تقول دارجين برا زابير ودسو شرش متى مالسنا خذاس على ليننا أتي زني قط الدربيت وط على شو እና ብዙ ብር ቆጥራቸው ማጨርሱትን ታገኛላችሁ ብሎን እዛብየር በተናገረ ቃል 2500 ብር የጦራታ ብር ይዘን ከካምቦታ ማለት ነው እና 2013 ላይ ነው የለቀቀ ነው እዛብየር በምን እንደሆነ አናቀም ሱም ተስተካክሎ በጌታ ሆኖ ብዙ ነገር አይተን አሁን አሜሪካ ኤምባሲ ነው እየሰራ ያለው ባለፈው ከ3 አመት በኋላ ደግሞ ትንሽ ሱስ ነገር ውስጥ ገብቶ በጣም ተቸግሪ በጣም ተጫንቄ አክም ቤትም ብቻለው ልጅ የለኝም ነበር የ እንተነነት በቀደም ይሄ ታቦት ምናምን ነው እሷ ያለች ያለችው እንደዚህ ነው የሆነው እንደዚህ ነው አህዛብ ነበረች ሙስሊም ቤተሰብን የመጣችው ገና የጎፋ ቸርች በተጀመረ ጊዜ ነው የመጣችው ስትመጣ ጌታን ተቀበለች አመነች እና የመጣላት ትንቢት ምን የሚል ነው አሁን ካላችሁበት ሁኔታ ውስጥ ወጣላችሁ እግዚአብሔር የራሳችሁን ህይወት የራሳችሁን ጤና የራሳችሁን ሰላም የራሳችሁን ነገር ይሰጣችኋል ተባለ ጌታን አመነን ወጣን ባለቤቴ ያስቸግር ነበር ያንተን ቃል እግዚአብሔር አክብሮ አሁን ባለቤቴም ጌታን ተቀብሏል አሜሪካ ኤምባሲ ውስጥ ራ አግኝቷል የኔ ነገር ተቀይሯል ያለች ነው ጌታን በእልልታ በጭብጨባ አመስግኑላቸው